ሰላም አለይኩም ደጌሬ ከመልሁም በአማርኛው ትንሽ ማራገጥ አለብኝ ዛሬ ኦፍ ኮርስ ሰላም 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 አለይኩም ከመልሁም ሁሉም ኢትዮጵያውያን ኤንድ ኤቭሪባዲ is an experience it's all about love and caring about each other man here's there's no mess there's no enmity there's no envy it's all peace I was a peace right pachadra ando welcome but again it's a listener kemetina out in ethiopia politics gazana and arena khalad out in ethiopia politics is a krena bezi portal lai beti datatom hurt bahal siyub tasho zollo contradictions hasof naabi ndatsezendatseze abi abtsiwo kubzollo krina ranani selezi qesinda banan khayil malati qidmiu dadedo ma awtatnat naw krina jemera gin awtatna dekere eritrea mtarago yallechu red sea lai bahar qey bahar yasfelga yalwei lemilo neger yollachi ethiopians this is what's going on qonqaw bamarinyano እበው ያዲስ አበባ ሻጥሩ የደሴ ነው አለ አይደለም ይሁላችሁ እንግዲህ ይሄ ነው ነገሩ ኤሪትሪያንስ አቺቭመንት ዚል የቀይ ባህርና አካባቢውን እጅግ ከፍተኛ ከተባለ ጥፋት መታደጉ ተሰምቷል የአውሮፓ ህብረት የኤርትራ መንግስት የቀይ ባህርና አካባቢውን ለመታደግ ባደረገው ድጋፍ ምስጋና ችሮታል በዝርዝር የምነግራችሁ ቀዳሚ መረጃችን ይሆናል ኢትዮጵያና ቀይ ባህርን የተመለከተ ውይይት በአዲስ አበባ መካሄዱ ተሰምቷል። ኢትዮጵያ መንግስት ከፍተኛ ባለስልጣናት ኢትዮጵያ የባህር ወይም የወደብ አገልግሎት ብቻ ሳይሆን የባህር ዳርቻንም በየትኛው መንገድ አክሰስ ወይም ማግኔት ትፈልጋለች ሲሉ በድጋሚ ተናግረዋል። በዝርዝር ከምንነግራችሁ መረጃዎች ውስጥ ተካቷል። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር እነሱ ጋር መሄድ አልፈልግም Well, Ethiopia is filled with knowledge. So what you do? They're PhD filled with knowledge. Doctor Khoni del Ale. Well, Kedaliot's a boy. Kedrochogit Kedidi Balete. And Etrochun Bahri Tiri, Etina Ethiopia Bahri, Anatus Hundes. I can't. I can't. Rido. I can't. Deleting. Rido. Kelokas. Mefellegle Lana Girl. ማግኔት አለብኝ ብለስቴ ግን ያገኘው ማጣቀም የታወቀ ነው አሁን ወደ ምፈልገው ፕሮግራም ሄዳለሁ ሌዲስ ኤንድ ጀንትልመን የሰውዬ መቼ ነው የሚያቆመው ማአሲት ጸጥው ዘብል እዚህ ቴሌቪዥን አብዝ መጽሐፍ ምዝራ ማአሲት መንግስት ኢትዮጵያ ዝርድኦ ንማአሲ ነዝወድዝ ዝገጾ ቅድመ ሕጂ 125 በጽሕቲ ሓንቲ ቅርሺ ንኣሜሪካ ሲሽዑ ኣብ ሓደጋ ውዲቁ ናይ ኢትዮጵያ ኣባህላሎ ሕጂ 125 ክሂዱ ያምኑዎ ቅድመ ሕጂ ባህሪ ማሳዋ የት ነው ይሄ ባህር ምናምን ሲል ነበረ ጂኦግራፊ አይቶ ቆፍረናል አለ ምንም ነገር ኤርትራውስ እንደመድባለን ባህር ባህር ተባለ የለም ምንም ወያኔንም መቆጣጠር ያቃተው ኃይል ነው እሺ ይኸውላችሁ እንግዲህ በዚህ እንጀምር ካቢዮን እጅግ ከፍተኛ ከተባለ ጥፋት መታደጉ ተሰምቷል የአውሮፓ ህብረት የኤርትራ መንግስት የቀይ ባህርና አካባቢውን ደህንነት ለመጠበቅ በተደረገው ርብርብ ላደረገው አስተዋጽኦ ምስጋናም ችሮታል። በባለፈው ነሐሴ ወር በሚሊዮን የሚቆጠር ሊትር ነዳጅ ጭና በቀይ ባህር ላይ ስትንቀሳቀስ በነበረችና የግሪክን ባንዲራ ባውለበለበች መርከብ ላይ የሐውቲ ታጣቂዎች የሚሳኤል ጥቃት እየፈጸሙ ሲሆን በዚሁ የሚሳኤል ጥቃት ምክንያት መርከቧ እንዳትንቀሳቀስ ሆና ይህንኑ የጫነችውን በሚሊዮን የሚቆጠር ነዳጅም ለማንቀሳቀስ እጅግ አስቸጋሪ ሁኔታ ተፈጥሮ እንደነበረም የአውሮፓ ህብረት ገልጿል። የቸው መርከብ ነዳጁን እንደጫነች በእሳት የሚያዝ አደጋ ገጥሟት እንደነበር የተገለጸ ሲሆን want to build an አካባቢው ሰርጎም አካባቢው ሰነ ምህዳር እንዲሁም ኢኮሲስተም ላይ አደጋ እንዳይፈጥር ለማድረግ የአውሮፓ ህብረትና የኤርትራ መንግስት በትብብር ስለመስራታቸው ነው በዛሬው ለት የወጡ መረጃዎች የተቆሙት። ይቺው ግዙፍ የግሪክ መርከብ በቀጥታ ወደ ኤርትራ የባህር ዳርቻዎች እንዳመራች የተገለጸ ሲሆን የኤርትራ የባህር ኃይል አባላትና እንዲሁም የኤርትራ የባህር አገልግሎት መርከቧ ወደ ኤርትራ የቀይ ባህር ዳርቻ እንድትደርስ ከፍተኛ ድጋፍ አድርገዋልም ነው የተባለው። ይቺው መርከብ በዚያው ቆማ ቢሆን ኖሮና እንዲሁም ያዘችው ነዳጅ ወደ ቀይ ባህር ሰርጎ ቢገባ ኖሮ በቀጥታ ሕጅዝ ብሎ ዘሎክ ነግረኩም ዛ መርከብ እዚያ ማአት ነገር ተጻይና ና ኦሊዮ ይደማ
ኦሊዮ በንዚና ራደኒ ቢቶም ሁቱዝ ባሉ ናይ ናይ ዘንጎርባብትና ሃሪሞ ማማለት ደቀመን ሄጂ አውጣጣውላ አፍት ባህርና አፍት ማአኸብ ባህር ናይሬጅ ስለዚ ናትና አርሚ ናትና ኔቪ ቀልጢፉ በጽሑ ምስ አውሮፓ ዩኒየን ኮይኖ ነታ መርከብ ከይፈሰሰ ከሎ ትቃ ናብቲ ባህሪ ከኣትዎ ከሎ ፖሉት ከይገበሮ መርቲ ከይተዘርአ ከሎ ራዶ ዓሳታት ከይጠፉ ከሎ እቲ ማይ ከይተበከለ ከሎ ሓላፍነት ተወሲዱ መንግስቲ ኤርትራ ምስ ኣውሮፓ ዩኒየን ኮይኑ ኣፀጊዕዋ ኣለኩም ኣሎ ራዶ ብኣማርኛ ምትሰቡት ሰምታችሁታ ናማሳዋ ኣፀጊዖም ሕጂ እቲ ኦልዮ ብሰላም ኣትዩ ንዕኡ ኣምሊቖም ራዶኒ ክሰድዎዮ ማለት እዩ ብካልእ ካልእቲ መርከብ ኣብዚ ፃወቶ ዘሎ ተራናትና ብጣዕሚ ዓብዪ እሞ የቐኒርና መንግስቲ ኤርትራ የቐኒርና ኤሮፕያን ዩኒየን ድማ ብጣዕሚ ተሓጒሶም ኣለው ኢትዮጵያን ስኳን ደስ ኣላቸው ባህሩ ቢበላሽ ይበላሽ ነበረ የኛ ኣርሚ የኛ በደ ፕሮቴክት ኣርጎታል ባህሩን እምላቸው ኣለ ኢትዮጵያንስ ኣፍሪካንስ ኣነ በጠቅላላ እንኳን ደስ ኣላቸው ጠናው ያለውን የአሳ ሀብት ምርት በጅጉ ከመጉዳቱን በላይ የቀይ ባህርን ደህንነት አደጋ ላይ ሊጥለው ይችል ነበር ሲል ነው የአውሮፓ ህብረት በዚሁ መረጃው። ረቄሬ በዚህ ንብገስ መጀመሪያ ይህኛ ስራ ቀልዳና ቅባለ ስራ ሲባል ባህራችንም መሬታችንም ቀጣርገን ሀብታችን አሶቻችን አሳታትናለ አይላንድስ ባህር ውስጥ ያሉ መሬቶቻችን በጠቅላላ በደም የመጡ የኤሪትሪያ በደም ባርገን ደግሞ እንጠብቀዋለን ከሌሎች ከሰለጠኑ ሀገሮች ጋሆነ ከነ ኢጅፕት ጋሆነ ከነ አሜሪካ ጋሆነ ሰለጠኑ የሚባሉ ራሽያ እና ቻይና ከሁሉም ጋሆነ ባረቀ አፍቲ ኔክስት ፕሮግራም ከአቴ ኢትዮጵያንስ ይህን ስሙልኝ ፈልገው ምድ አጀንዳ ማስያዝ ነው። በዓለም አቀፍ መድረክ ላይ አጀንዳ ማስያዝና ማውራት ነው። ትልቁ ኪሳራ ያደረሰባት ግብጽ ሳውዝ ሱዳን የምትባል ሀገር ነች። ኪሳራ ያደረሰችባት ሳውዝ ሱዳን አልፈርምም አለች። ምንድን አልፈርምም ያለችው? ከግብጽ ጋር የደህንነት ምናምን ስምምነት ያልፈረመች ሀገር ሳውዝ ሱዳን ብቻ ነች። ዙሪያችንን እኮ ፈርማለች፣ አስፈርማለች። ዩጋንዳ ጨምራ ኬንያ ጋራ፣ ሶማሊያ ጋራ፣ ጅቡቲ ጋራ፣ ኤርትራ ጋራ፣ ሱዳን ጋራ ፈርማለች። ሳውዝ ሱዳን ከኢትዮጵያ ጋር የደህንነትና ምናምን ጉዳይ ስምምነት መፈረሙ አንድ ነገር በላይ፣ ከዛ አልፋ ግን መታም ያደረገቻት የኮኦፕሬቲቭ ፍሬምወርክ አግሪመንቱ ፈረመች። ስትፈርም ምን ተደረገ? ያ እሷ የደቡብ ሱዳን መፈረም ምን እንዲቋቋም አሳለን? የናይል ቤዝን ትልቁ ኪሳራ ያደረሰባት ግብጽ ሳውዝ ሱዳን የምትባል ሀገር ነች። ኪሳራ ያደረሰችባት ሳውዝ ሱዳን አልፈርምም አለች። ምንድን አልፈርምም ያለችው? ከግብጽ ጋር የደህንነት ምናምን ስምምነት ያልፈረመች ሀገር ሳውዝ ሱዳን ብቻ ነች። ዙሪያችንን እኮ ፈርማለች፣ አስፈርማለች። ዩጋንዳ ጨምራ ኬንያ ጋራ፣ ሶማሊያ ጋራ፣ ጅቡቲ ጋራ፣ ኤርትራ ጋራ፣ ሱዳን ጋራ ፈርማለች። ሳውዝ ሱዳን ትልቁ ኪሳራ የደረሰባት ግብጽ ሳውዝ ሱዳን የምትባል ሀገር ነች። ኪሳራ የደረሰችባት ሳውዝ ሱዳን አልፈርምም አለች። ምንድን አልፈርምም ያለችው? ከግብጽ ጋር የደህንነት ምናምን ስምምነት ያልፈረመች ሀገር ሳውዝ ሱዳን ብቻ ነች። ዙሪያችንን እኮ ፈርማለች፣ አስፈርማለች። ዩጋንዳ ጨምራ ኬንያ ጋራ፣ ሶማሊያ ጋራ፣ ጅቡቲ ጋራ፣ ኤርትራ ጋራ፣ ሱዳን ጋራ ፈርማለች። ሳውዝ ሱዳን ከኢትዮጵያ ጋር የብሔራዊ ይቅርብሽ፣ እዛው ላይ ይቅርብሽ። ሰውዬ ምሽድሽ አድታት ፈሪማ ኢጅፕት ብለኩም አለው ምስ መን ሶማሊያ ምስ ጅቡቲውን ሜይ ቢ ምሳና ምስ ኤርትራ ከምዚ ዝብሎ ዘሎ ምስ ኡጋንዳ ምስ ኬንያ ምስ ሱዳን ዕንቅፋት ኮይኑዋ ዘሎ ስኒ ምስ ሳውዝ ሱዳን እዩ ብለኩም። ሳውዝ ሱዳን እምቢላቶ ኣይንፍርምን ያላቶ ማጅን ምስ ሽዱሽተ ሃገራት ናይቲ ዞባ ተፈራሪማ እንዳበለስ ናይ ሳውዝ ሱዳን ራይደሪ ኣብ ነገር ገይርዎ ሰዎቹ እንዳያችሁ ሳውዝ ሱዳን ወሳኝ ኣድጎ ኣቅርባት እሷ ብቻ ነች ያልፈረመችው እና ከባድ አደጋ የደረሰበት ኢጅፕት ደግሞ በዛ ነው ብለዋል። በሉ አሁን የመጣው ዜና ደግሞ ስሙ እጅ ዝመፀ ዜና ደግሞ ስሙ ደቡብ ሱዳን ሰላም አስከባሪ ኃይል ተሰማራ መሆኗ ነው።
ተመልካቾቻችን ሰሞኑ ኢትዮጵያ ግብጽ ወደ ሶማሊያ ላከች ብለን ወታደር በተቆጣን ነበር ተቆጣው ነበር በተለይ እና አብይ ማለት ነው ተቆጥተዋል ለምን በታሪኳ ግብጽ ሶማሊያ ግብጽን ጋብዛት ታቀ ባለቀረ እዚህ ቢነግራችሁ አለው ሱሉ ራሱ ሱሉ ቢነግራችሁ ያበቃል ሳውዝ ሱዳን ጠንቅ ስለሆነ ሄሰውዬ ከኢጅፕት ጋር ቁጭ ብለው ታይታላችሁ አይደለም እንዴ ሳውዝ ሱዳን ውስጥ ኢሳያስ የኢጅፕቱ መሪ ሙስቪኒ እና የሱዳኑ መሪ ሌላ ማን ነበርና የሶማሊያው መሪ ነው መሰለኝ ተሰባስበው ዲስካስ ለማድረግ አደጋ ስለተፈጠረ ባደቀረ ከምስሪው አውሳው ሱዳን አኺባ ዲሪ ኤርትራ ዳይደቂ ናይዚ ኢጅፕት ናይ ሶማሊ አይ ቲንክ ናይ ኡጋንዳ ምራሂ ኖ ኦልሶ ናይ ሜቢ ናይ ዴፊኒትሊ አልቡርሃናው ነሩ አብዚከ ገጽ ደሞ ነሩም አብቹ አልነበረም ተክላላ ምክንያቱም አልተጋበዘ እጅ በ50 ኸይ ባትሪ ወልሁም ኮፊ ልጅ አሁን ደሞ ቁጭ ብሎ ምንድነው የሚያወራው ነገር እንከታተለው ግብጽን ወታደር አስማሪ ዲ ብላ ጋብዛት ታቀም እድሜ ለናቢ ሶማሊያን አስቆጥተው እንደዚህ ታይዝ ብሎ ግን ደሎ አብ ሶማሊያ ሶማሊያ ንግብጽ ጋብዛት ታይፈልጥና ፍጹ በአቢ ምክንያት ግን ነብ ሶማሊያ ተጋብዞ አትዮም አለው ኢጅፕሻን ስለቆማሉ ሕራይ እሱስ ከምቁብሎ ሲና እጂ አብ ሳውዝ ሱዳን ትሪፉ ዝባልከ ቀረች የምትባለው ሳውዝ ሱዳንሳ ምን ተደረገ አደረጓታል ከዛ ኢትዮጵያ ወጭ ጉዳይ ሚኒስተር ያወጣውን መግለጫ ተመልክታችሁ ግብጽ በዛል ታቆም ነው እንዴ ተመልካቾቻችን የሚቀጥለውን ዜና አብረን እንከታተለዋለን ግብጽ በደቡብ ሱዳን ሰላም አስከባሪ ልታሰማራ እንደምትችል ተነገረ በሶማሊያ የሰላም አስከባሪ ጦር ለማሰማራት እንቅስቃሴ ጀመረችው ግብጽ በደቡብ ሱዳንም የሰላም አስከባሪ ልታሰማራ መሆኑን አስታውቃለች። ማረቀረ አፍትስተማሩ ለስም ምዕታት ከቲዮ ናይሰላም ኃይሊ ግብጽ ተጠው ከተብል አፍሳው ሱዳን ተሰማሚኦም ነው። ከሰሞኑ የግብጽ የውጭ ጉዳይ ሚኒስተር በድር አብደላቲ በአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫ ግብጽ እንደ ደቡብ ሱዳንና ዴሞክራቲክ ሪፐብሊክ ኮንጎ ለመሳሰሉ ሀገሮችም ሰላም አስከባሪ በመዋቀር ተሳተፍ እንደምትችል ተናግረዋል። ባደገረ ምስ አሜሪካስ ገበሮስ በመእቲ ክሪኩም ዳህራ ያምጨውን የረማሃደ ቦታ አብዚ የለን መስለኒ ከምጻልኩ ከስ ብሊንከን ባሉ አብ ኒውዮርክ ውስጥ ተራኺቡ እነና አብ ኢጅፕት ዲ አብገለ ኸይድ ተራኺቡ ራይለኒ ነግደን እትማይ ስኒ ነ ኤክስቴንሽን ኢሹ ነሃልዋ ጉዳዩ ኢጅፕት ውስጥ ዛረበው ብድኾነ ከነግዘኩም አብዚ ድማአቱ ባሉ አሜሪካ ማለት አንጻር አቢ ኢጅፕት ሲድላይ ከግበሪ ነው ባሉ ይባራታት ዋሉ አብ ሶማሊያ አለ ሕጂ ድማ አብ ሳውዝ ሱዳን ማለት አብ ሶዳ ሱዳን ክትሉ ድማ ናግድን ተደለያ ሀገርናው ክትመጽት አዋትና ነህ ወራንት አብዚ ዘቶ ነገር የለን አቢ ዝባህ ሰባይ ሐራይዶ ናቱ ገብራሎ ምስትስ ፎቶም ሰባት ነና ድማ አንቶኒ ብሊንከን በካይሮ ባደረጉት ጉብኝት ፕሬዝዳንት አብዱል ፈታህ አልሲሲን ጨምሮ ከፍተኛ የግብጽ ባለስልጣናት አግኝተው በቀጠናዊ ሰላምና በጸጥታ ትብብሮች ጉዳይ ላይ መምከራቸው ታውቋል። ከሊቢያ እስከ ጋዛ ከሱዳን እስከ ሶማሊያ ጉዳዮች ግብጽ ገንቢ ሚና ልትጫወት እንደምትችል ሁለቱ ወገኖች መምከራቸው ነው የተነገረው። ባልተሰማም ያው ለቀረ እጅብት አብዱ ኾነ ቦታ ሰላም ከተሐሉ ሕጁን ኮኡናዮም ከፍሱናዮም ዝብሎ ኢትዮጵያን ሐስዮም ውሸታት ለህዝባቸውን እንዴት ነው ከአቢቹ ጋር ለማድረግ ነው እንጂ ምንም ኢንቴንሽን እንደሌላቸው እስካልነካ ድረስ ማንም የሚነካው ሰው እንደሌለ ራይዶ ምስ አሜሪካውን ተራዳዲኦም ማለት ነው። ከምስራቅ አፍሪካ ባለፈው ውትዮች በቀይ ባህር የባቤል መንደብ መተላለፊያ ፈጠሩትን ቀውስ በማስተካከል ግብጽ ሚና እንዳላትም ብሊንከን አስረድተዋል። የጸጥታ ትብብሮችን ስለማጠናከር ጉዳይ መክረናል። ግብጽ እንደ ደቡብ ሱዳን ፓርታይ ባር እቲ ባብል መንደም ዝባህ ትብሬክሲ ዝባህ ከርበሽ አዚዮም ይፈሩ ደርበሽ ኢጅፕት ዘላት ሚና በጣም ትልቅ ነው አሪፍ ነው የኤርትራ ማይታችሁታል ተባብረን ካለም ጋር ነው ምንሰራው ያለው ምሳሌም ተሰማ ሚና እነሁቱ አይነት አላህ ደለ አማጽያን እንዳይመጡ ለምሳሌ ይሄ ሰውዬ እንዳማጭ ነው የሚያዩት ካሁን በኋላ እንዳማጭ አማት
ምን ማለት ነው ይሄ እንደ ተረሪስት አቢ ተረሪስት በዚህ ድማ ምስቶም ካሎት ኮይኑ ክትኩሲ ይሄኑ ካገርክ አሙካ ይብሉ ከም ሀደ ስራ ስለዚህ ወይ ተጠዋቅ ይረዳ ይዝብሎ እንዲሁም ዲሞክራቲክ ኮንጎ ባሉ ሀገሮች ውስጥ ጦር በመላክ የሰላም ማስከበር ሚና ልትጫወት ትችላለች ብለዋል አንቶኒ ብሊንከን። ይህ ብሊንከን ንግግር ግብጽ በጸረ ሽብር ዘመቻና The power to tell a story. ብሊንከን ከሰሞኑ ወደ ካይሮ ከመቅረታቸው በፊት የአሜሪካ ውጭ ጉዳይ መስሪያ ቤት ለግብጽ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ለአንድ ዓመት ብቻ መፍቀዱን ይፋ ማድረጉ ይታወቃል። ለአንድ ዓመት ብቻ ይሄን ያህል ገንዘብ ሰጥቷል። አሁን ደግሞ ወደ ማልት ስመራ ነው ወደ ደቡብ ሱዳን ማለት ነው። ዙሪያችንን ማለት ነው ግብጽ እየመጣ እጂ የተባበሩት ሆሮር ማለት ነው። ተወዲያ ታደገም ተሸፊና በዚህ ጅቡቲላ ነት ባህር ዝበለቶ ወሰዱ ወሩ ስርሑ ሩዑ ፈሪሐሞ ነው መርሲ ሀቡ ትናይ ሶማሊያ ሲልካ ክንገብሮ ንኸል ንዓይነት ትዕቢት ዲ ዓይነት ትዕቢት ኢልና ቶም ግን ስርሖም ሰርሑ ባዕል ኤርትራ ባዕል ኩሎም ስርሖም ሕጂ ብሶማል ተሸጊጣ ብኢጅፕት ብሳውት ሱዳን ውልኮ ኣብ ሳውት ሱዳን ሚሊተሪ ሓይሊ ክገብር ሰላም ክገብር ኣብኡ ትብፅብፆም ድማ ኢትዮጵያ ስለዝኾነ ናይ ረብሻ ማእኸል ስለዝኾነ ኢትዮጵያ ብሱዳን ፍሉጥ እዩ ኣልቡርሃን ብዛዕባ ኢሳያስ ኣፈወርቂ ምን እንደሚያስብ ኣመጣላቸዋሉ ኔክስታይ የሳውት ሱዳኒዝ መንግስት ምን እንደሚያስብ ስለ ኢሳያስ ታይታላቸው በቲ ድማ ንሕና ኣለና ተቆላሊፍካ ኮፍ ሕጂ ከምዚ ትግራይ ተቆሊፈ ዮ ትብሎ ዝነበረ ተቆሊፈ ኣላ ኢትዮጵያ ማለት ፈትኹም ሰላኹ ከእገርግር እየ ክበኣስ እየ ክመልቕ እየ በዚ ገይረ ክነጥር እየ ንኤርትራ ከምዚ ገይሮም ንዝበሃለለ ስቑኢልካ ትስሕና ስቑኢልካ ትስሕና ሕጂ ምክንያቱም ስሕነት እያ ንዝተጋጋኻዮ ነገር ስሕነት እዩ። አሁን ደግሞ የኢትዮጵያ ውጭ ጉዳይ መስሪያ ቤት ምን እንደሚል እንመለከተዋለን። የተሳሳተ የዲፕሎማሲ ሂደታችን ነው። ኢቭን ይሄ ግብጽ የምታደርገው እንቅስቃሴ ሙቭ ወደ ደቡብ ሱዳን ወደ ተለያየ ቦታ በአሜሪካ ድጋፍ እያገኘ ነው። ታውቃላችሁ በየአመቱ አሜሪካ ለግብጽ በገንዘብ ከምትሰጠው ድጋፍ ባሻገር ከ500 በላይ ኮማንዶችን ነው ልዩ ኮማንዶ ስፔሻል ኮማንዶ እያሰለጠነች የምትልክል። በዛ ወይ ምስአቶም ክፋታቶሉ በጽዮም ገለ አፈሉ በሁሉ ተዓጽዮም ይብለገል ኣውስጢ ድማ ግንፊሉ ከም ዘሎ ፍሉጥ ንሕና ኣብዚ ክንፃወቶ ንኽእል ፀወታና ክንፃወት ኢና ንርእስና ሰርፋልፋል ኢና መንግስቲ ኤርትራ ፅቡቅ ዶ ገይሩ ሒዝዎ ኣሎ ፅቡቅ ሒዝዎ ጥራሕ ኣኮነ ቆላሊፍካ ኮፍ ፈርገጥቀጥ ተበልካ ሕጂ ንሪኦ ንኤርትራ ክድህር የ ቀይሕ በደው ባሕሪ ዶ ይብሉ ኣለዎ ሕጂ ንሪኦ ቀይሕ ባሕሪ ግን ዋናታትዮም ዝሕልዎ ከም በዓል ኤርትራ ከም በዓል ኢጅፕት ራይዶ ከም በዓል ሱዳን ከም በዓል ጅቡቲ ከም በዓል ሶማልያ ከም በዓል ሳውዲ ኣረቢያ ከም በዓል የመን ከም በዓል እስራኤል እን ጆርዳን እዚኦም እዮም ሬድሲ ናታቶም ድማ ማሕበር ኣሎ መፅኡ ማንም ሰራቂ መፅኡ ኣነ ኣለኹ ተበለ ተዋጋ ኣሎ ኦረዲ ተሓልዩ ዘሎ ባሕሪ ፀገም የለን ስለዚ እቲ ከንትራዲክሽን ዘርእኩም ዘለኹ እንተ ደኣ ሳውት ሱዳን ጥራሕ ተሪፉ ነይሩ ሕጂ ዳ መተረፈ መንተረፈ ሕጂኸ መንተረፈ ወያነ እውን እንተልጊሳ ወያነ ባበርቲ ኣላ ከም ስሪእዎ ደብረፅን መዓንጡ ሒዝዎም ኣሎ ነቶም ሸፋት ነቶም ባንዳ ምስ ኣብ ኢኮኖም ክሰርሑ ደልዮም ዝነበሩ ነቶም ንህዝቢ ትግራይ መግቢ ዝኸልከልዎ በዓል ጌታቸው ኤርትራ ከይትሕግዝ ዝኸልከልዎ በዓል ደብረፅ በዓል ርእሲ ሓጢኣት መን እዩ ዝበሃል ኣምሳለ ቃፃርቀ ነዚኦም ከምዚ ገይሮም ሒዞቦም ኣሎ ኣብ መወዳእታ ምናልባት ዕጫ ናይቲ ሓድሽ መንግስቲ ኢሎም ተኺሎሞ ዝነብሩ ትግራይ ክኸውን ህደብ ክኸውን ቀሲላ ወያነ ትጣሕ እንተ ደኣ ለቢሞም ወያነ ኣዝዮም ተለቢሞ ስተቶም እተ ኣሪሞም ኮምፕሊት ፀሪኦም ከም ብሓድሽ ተፈጢሮም እተ መፂኦም ህዝቢ ትግራይ ድማ እንተ እቲ ማጆሪቲ ከመሓይሽሉ ሂወቱ ገይሮም ድማ ማ መጀመርያ ክህልዋ ዘለዉ ሰላም ስኒት ዝተፈራረምናሉ ኢትዮጵያን እቲኦምን ራይዶ ተሰማሚዕናሉ ኢሎም ብድፍረት ክወፅእ ክእሉ ኣለዎ
ተዘለ ደማሶና አንጥ ሞደቀረ አብዛው ደልኩም ዝነገርዚ ኢትዮጵያንስ አትታለሉ በእነዚህ ድሪዎች ምንም ነገር የቀረ የለም አለለ ሆፕፉሊ ደሞ ፋኖ አዲስ አበባ ዲገባ ተስፋ አረጋሉ እኔ ብቻዬን ነው ብላቻለሁ ብቻዬ ፋኖ ግን እዛ ገብቶ ደሞ ቀይ ባህር እንዳይ ደሞ ተስፋ አረጋሉ እኛ ኤሪትራኖች ግን በሰላም ለመጣ ሰላም ነው በመጥፎ ለመጣ ደሞ hey man we got to do what we got to do for survival make sure you like make sure you subscribe and share I'll see you next time.